ሰው የሚያውቀው እና አንተ ግን ጅማ አታውቃትም። መጀመሪያ ጊዜ ነው። ለመጀመሪያ ጊዜ ጅማን አየኋት። ማሻአላ ተባረከ። ዛሬ ያው ጥሩ ቦታ ላይ ማሻአላ ጅማ የምትባል ከተማ ላይ መጥቻለሁ። ከቴፒ ማለት ነው፣ ከሚዛን ቴፒ ብዙዎቹ ታውቃላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የኡም ሱመያ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ሙስጤ ሙስጠፋ ቱብን ልቀበል የሄድኩኝ ነው። እንግዲህ እስከ መጨረሻ ተከታተሉን። መጨረሻውን አብረን እንቆያለን ብዬ ተስፋ አድርጋለሁ። እንግዲህ ኢንሻአላህ ከእስር ከእንግዲህ በኋላ ዛሬ በጅማ በውብት አባ ጅፋር ሀገር ተገኝተዋል። ልንገናኝ እየሄድን ነው። ይኸውላችሁ ወደ ሙስጤ እየሄድን ነው። ሸበራችን ከባቢያችን እያስጎበኘናችሁ ነው። ዛገዝ ውስጥ ገብተን ደግሞ ሙስጤ ጋር እስክንደርስ ድረስ ሰፈራችን እየት እያደረጋችሁ ጭቃው ይሄ ትናንት አይታይም ነበር። ዛ እንሻላ ሙስጤ ልንደርስ ነው። ጥቂት ደቂቃ ቀርተዋል። እስክንደርስ ደግሞ እናንተ መከታተል እንዳትዘለና ይኸው መንገዳችን ሰፈራችን እችን ትመስላለች። ይሄ ወደዛ ሸነኖቤ ሆስፒታል ይባላል። ጅማ ላይ ያለው ይሄ ትልቁ ሳይሆን መካከለኛ ሆስፒታል፣ ይሄ ሸነኖቤ ሆስፒታል ነው። ሰፈራችን እችን ትመስላለች። እንግዲህ ሙስጠፋ እኔን ሊዘይረኝ ስንት ኪሎ ሜትር እንደሆነ እርግጠኛ ባልሆነም በእውነት ጠዋት ተነስቶ እስከ ዘጠኝ ሰዓት አካባቢ ነው እዚህ የደረሰ። ይህ ማለት እንግዲህ ወንድምነቱን አሳይቶኛል። አላህ ያክብርልኝ። እሱን ደግሞ እዛ ደርሰን እናሳያቸዋለን ያለውን ነገር። እሱስ ጅማን እንዴት እንዳያል? ብዙም ጊዜ ያው ጅማ አካባቢ ሲባል እሱ ሚዛን ተፈሪ ነው፣ ወደ ሚዛን ነው። ሚዛንን የማያውቅ የለም፣ ወደ ቴፒ ማለት ነው። ጅማ እንግዲህ ያው እዚህ የመጀመሪያ ጊዜ ነው ጅማን የመጣ ያያት እና ምን እንደተሰማው ጅማ ላይ ምን አይነት ስሜት እንደተሰማ ከሱ የምንሰማው ይሆናል ኢንሻአላህ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ይኸውላችሁ ውድ እህቶች ሙስጠፋን በሩቅ እያየሁት ነው። እንግዲህ እሱ ጋር ስንሄድ ደግሞ ያለውን ነገር እናያለን። ውድ እህቶች ሙስጠፋ አሁን መጥተዋል። እንደምትመለከቱት ሴፍ ሆቴል ይባላል። ጅማ አካባቢ ያላቸው እህቶች ታውቃላችሁ። እንግዲህ ወንድማችሁ ሙስጤ ወደ አገር ከገባ በኋላ ብዙም ቪዲዮ ላይ እያገኛችሁት አይደለም፣ ጠፍተዋል። ለምን እንደጠፋም ደግሞ እናቋጥጠዋለን። ሰላም ቆያችሁልኝ፣ እንዴት ናችሁ? ሰላም ነው። ሰላም ነው። እንዴት ነው? ሰላም ነው። ጅማ እንግዲህ ማሻአላ በጣም አሪፍ ነው። ለመጀመሪያ ጊዜ ያው ደግሞ ሳይሆን በጣም ምርጥ ሀገር ነው፣ አሪፍ ሀገር ነው። በነገራችን ላይ ብዙም ጊዜ ያው የጅማ አካባቢ መጠን ብዙም ጊዜ ቴፒ የሚባለው ወደ ጅማ እንደሆነ ነው ሰው ብዙ ሰው የሚያውቀው እና አንተ ግን ጅማ አታውቃትም። መጀመሪያ ጊዜ ነው። ለመጀመሪያ ጊዜ ጅማን አየኋት። ማሻአላ ተባረከ። እንዳልሽው አሁን ጅማ በጣም ምርጥ ሀገር ነው። በተለይ አየሩ ራሱ ሰው ራሱ እንግዲህ አቀባበላቸው እንደገና ሰው አክባሪነታቸው በጣም ማሻአላ። ይኸው እንግዲህ ማሻአላ ይኸው ከአንቺ ጀምሯል ማለት ነው። እንደዚህ አይነት ቦታ ጠብቀኛል መጣሽ። ይኸው ማሻአላ ያው ተቀበለሽኛል። ጅማን ደግሞ
በጥሩ ነገር አግኝቻታለሁ። እኔ አንደርስታንዷ አየሯ ባሁን ሰዓት ሁኔታው የአየሩ ሁኔታ በጣም ደስ የሚለው በተለይ በጣም ተመችቶኛል ማለት ነው። በጣም ነው ሰላም ኢንሻአላህ እንግዲህ ለምን አልንቀሳቀስም ለምን አልጀምርም ብዬ መጀመሪያ እንግዲህ ጉዞዬን ወደ ኡሙ ሱመያ ድርጌ ነው ዛሬ በኡሙ ሱመያ ዩቲዩብ ቻናል ተከስቼላችኋለሁ ማለት ነው። ሀባይቢ ኢንሻአላህ ከዚህ በኋላ ኢንሻአላህ ያው ጥሩ ስራዎችን ይዘን መጣለን። ያው ከኡሙም ጋር ዛሬ ያው መተናል በኡሙም ቤት ያው ተጋብዤ መጥቼ ዛሬ ያው ጥሩ ቦታ ላይ ማሻአላ ጅማ የምትባል ከተማ ላይ መጥቻለሁ። ከቴፒ ማለት ነው ከሚዛን ቴፒ ብዙዎቹ ታውቃላችሁ የምታውቁም አላችሁ በስምም የምትሰሙአላችሁ። ከዛ ተነስቼ እዚህ ድረስ መጥቻለሁ። እሷም እንግዲህ ያው በቤቷ ጋብዛኝ እንግዲህ እንግዳ አድርጋኝ ዛሬ እዚህ ቦታ ላይ እንግዲህ ያው ይኸው መታ ተቀብላኛለች ማለት ነው። ቤት ደግሞ ገብተን የሚቀጥለው ፕሮግራም ኢንሻአላህ ይቀጥላል ማለት ነው እና እናንተ መከታተሉን እና ኢንሻአላህ እነሱ የሚጠበቀው አዘዋት እንግዲህ ማለት አዘዋት እና ኢንሻአላህ እና